በ2012 በጀት ዓመት ከፍተኛ ግብር የከፈሉ ኩባንያዎች በቀጣይም የተሻለ ግብር ለመክፈል እንደሚሰሩ ገለጹ። ኩባንያዎቹ ለከፈሉት ግብር እውቅናና ሽልማት ማግኘታቸው ጠንክረው እንዲሰሩ እንደሚያግዛቸው ነው የተናገሩት። አባዲ ወይናይ ዝርዝራለሁ። የገቢዎች ሚኒስቴር በ2012 በጀት ዓመት 233 ቢሊዮን ብር ገቢ መሰብሰብ ችሏል። ይህም የቅዱን 86 በመቶ ነው። ታዲያ በበጀት ዓመቱ ግብራቸውን በወቅቱና በታማኝነት የከፈሉ ግብር ከፋዮች ሽልማት ተበርክቶላቸዋል። 20 ግብር ከፋዮች የፕላቲኒየም ደረጃ፣ 60 በወርቅና 120 ግብር ከፋዮች ደግሞ በብር ደረጃ ሽልማታቸውን ከጠቅላይ ሚኒስትር አብይ አህመድ ተቀብለዋል። ተሸላሚዎቹ እንደሚሉት በቀጣይም የተሻለ ገቢ ለማስመዝገብና ግብራቸውን በታማኝነት ለመክፈል እንደሚሰሩ ገልጸዋል። ማራቶን አምና የብር ተሸላሚ ነበርን፣ ዘንድሮ ደግሞ ወርቁን ወስደናል። መሰወር ወይም መሰወር ራሱ አስጠያፊ ነው። ከዚህ መቼም ሁላችንም ተምረን ባጭር ጊዜ ውስጥ ይሄ በአንድ ዓመት ወይም ባጭር ጊዜ ውስጥ ይሄ ለውጥ መጥቶ ሁላችንም በዚህ ሴክተር ወጥተን ዛሬ በእርዳታ የምንጠብቀውን ገንዘብ ወይም ደግሞ ስላጣን የምንበደረውን ገንዘብ በዚህ በግብር ሰርተን ራሳችን ችለን እኛም የምናበድር ኔሽን፣ እኛም ደግሞ እንደዚህ የምንደጉም፣ እኛም ደግሞ እንደዚህ የምንሰጥ ኢትዮጵያዊዎች እንድንሆን ነው የምመኘው። እኔ 100 ብር አትርፌ ለመንግስት 35 ብር ከፍዬ 60 ብር ካገኘው ከምንም በላይ ስለሆነ ይሄን የሚከፍለው ግብር ደግሞ የማየውን መንገዱን፣ ፖሊሱን፣ ወታደሩን ለምን እንደምከፍል አውቀዋለሁ ግብሩን። ያ ግብር ደግሞ በአሁኑ ሰዓት በምናየው ሁኔታ ጥሩ ነገር ላይ ሲሆን የበለጠ ግብር ለመክፋት ያደፋፍረኛል። አዋሽ ኢንተርናሽናል በፕላቲኒየም ደረጃ ከተሸለሙት 20 ግብር ከፋይ ኩባንያዎች መካከል አዋሽ ባንክና ኦሮሚያ ኢንተርናሽናል ባንክ ይገኙበታል። ባንካችን በአጠቃላይ በአመቱ ኦልሞስት ከ1.3 ቢሊዮን ብር በላይ ነው በታክስ ፎርም በኢንካም ታክስ ብቻ የከፈለው። የመጀመሪያው 6 ወር ጥሩ ጊዜ የነበረበት ወቅት ነው። ሁለተኛው 6 ወር ደግሞ በዚህ በኮሮና ቫይረስ ምክንያት ቢዝነሱ በተወሰነ መልኩ የቀዘቀዘበት ጊዜ ነው። ይሁን እንጂ በአመቱ ውስጥ በአጠቃላይ ግን አመቱ ሲገመገም የተሻለ ስራ የሰራንበት አመት ነው ማለት ነው። የተሻለም ታክስ የከፈልንበት አመት ነው። ስለዚህ ቻሌንጆችም ቢኖሩ እነዛን ነገሮች ለመወጣት የተለያዩ ስትራቴጂዎችን ነድፈን እነዛን ስራ ላይ አውለን የተሻለ ውጤት ለማስመዝገብ ችለናል። ከመጠን አኳያ ወደ 626 ሚሊዮን ብር በላይ ነው የከፈልነው ባለፈው አመት። በወዳኛው አመት የወርቅ ምድብ ተሸላሚ ነው የነበርነው፣ ፕላቲኒየም ደረጃ ተሸላሚ ነው። ባንካችን በዚች ሀገር ሲፈጠር 13ኛ ባንክ ሆኖ ነው የተፈጠረው። በሁሉም ረገድ ጥሩ መርታ እያሳየ ፈጣን እድገት እያሳየ ያለ ባንክ ነው። የዛሬው ሽልማት ለኛ ትልቅ ማበረታቻ ነው። ለሀገር እድገት በጣም ወሳኝነት አለው። ህግ አክባሪነት በንግድም ብንሰማራ በግልም በቡድንም ህግን ማክበር ትልቅ ቦታ ያደርሳልና ለሀገር ልማት ትልቅ አስተዋጽኦ ስላለው ይሄን አጥብቀን ነው የምናከብረው። በተያያዘ 2013 በጀት ዓመት 290 ቢሊዮን ብር ገቢ ለመሰብሰብ ማቀዱን ነው የገቢዎች ሚኒስቴር ያስታወቀው። የተለያዩ የመንግስትና የግል ንግድ ባንኮች ነባሩን የብር ኖት በአዲሱ እየተኩ ይገኛሉ። በኢትዮጵያ ንግድ ባንክም አዲሶቹ የብር ኖቶች በኤቲኤም ማሽኖች መክፈል ጀምረዋል። በተለያዩ አካባቢዎች ሂደቱን ተዘዋውራ የተመለከተችው ሪፖርተራችን ወይንሸት ደጀኔ ተጨማሪ አላት፣ እንከታተል። አዲሱ የብር ኖት ቅያሪን አስመልክቶ በግልና በመንግስት ባንኮች ያለውን ሂደት ተዘዋውረን ቃኝተናል። ባንኮቹ ነባሩን የብር ኖት እስከ 5000 ብር ድረስ በአዲሱ የብር ኖት በጥሬ ገንዘብ ሲቀይሩም ተመልክተናል። አዲሱን የብር ኖት ለደንበኞቻቸው በተቀላጠፈ መልኩ እያደረሱ እንደሚገኙም ያነጋገርናቸው የባንክ ኃላፊዎች ገልጿል። ብሔራዊ ባንክ ካዘዘን ጊዜ ጀምሮ በተሳካ ሁኔታ እያስኬድ ነው ያለ ነው። ደንበኞቻችን በነቂስ ወደ ቅርንጫፎቻችን እየመጡ በስርዓቱ አሮጌን ብር እየመለሱ አዲሱን እየወሰዱ ነው ያሉት። ከዚህ በፊት ያለው ስራ በጣም በተሳካና በጥሩ ሁኔታ እየሄደ ነው ያለው በባንካችን። ከብር 5000 በታች ያሉት ኖቶች ግን በግንባር ቀርበው ደንበኞች የራሳቸውን ብር መቀየር የሚችሉ ሲሆን፣ ማንኛውም ደንበኛ ግን በዚህ አጋጣሚ በለውጡ አጋጣሚ ለመናገር የምፈልገው ሁሉም ደንበኛ የባንክ ሂሳብ ካለውና ገንዘቡን ሂሳብ ውስጥ የሚያስቀምጥ ከሆነ ወደ ባንክ መምጣት ሳያስፈልገው ራሱ ባንኩ ብሩን ለውጦ ሲመጣ አዲሱን ብር ያቀርብለታል ማለት ነው።
በባንኮቹ ሲገለገሉ ያገኘናቸው ደንበኞችም አዲሱን የብር ኖት ለበርካታ ጊዜ እንዲቆይ በጥንቃቄ ሊያዝ እንደሚገባ ገልጸው ማህበረሰቡ በጥሬ ገንዘብ ከመገበያየት ይልቅ የዲጂታል ባንኪንግ ስርዓትን ቢጠቀም የተሻለ ነው ብለዋል። ያው ያለው አስተዋጽኦ ተቀምጣው ያው ብር እንደ አሁን ለምሳሌ 200 ብር መታተሙ አሪፍ አድቫንቴጅ አለው። በኪሴ 200 ከሚስ አንዷም 200 ይዤ ብንቀሳቀስ ይመቻኛል ለኔ። ታለ ይሄ ብዙ ነገር ያስቀራል፣ ወዲያ ወዲህ መሄድን ያስቀራል፣ ትራንዛክሽኑም ፈጣን ሊሆን ይችላል እና ስለዚህ ወደዛ መሸጋገሩ በጣም ጠቃሚ ይሆናል እና የገንዘቡንም ሰርኩሌሽን ከባንክ ባንክ ያደርጋዋል፣ ለህጎት እንቅስቃሴም መክቻ ይሆናል ብዬ ነው ማሰቦ ዲጂታል ሲስተሙን መጠቀም። አዲሱ የብር ኖት ወደ ፋይናንስ ተቋማት ስርዓት መግባቱ የባንኮችን ካፒታል ለማሳደግ ያግዛልም ተብሏል። ገንዘብ በአግባቡ ወደ ባንክ ስርዓት ውስጥ መምጣት ካልቻለ ቀደም እንዳልኩት ሐሳብ ያላቸው ስራ መስራት የሚችሉ ስራ መፍጠር የሚችሉ ኢኮኖሚውን ማሳደግ የሚችሉ አካላት እንዳያሳድጉ በሚከያቱም የገንዘብ አቅርቦቱ ውስን እንዲሆንና የገንዘብ ዋጋውም በራሱ ውድ እንዲሆን ያደርጋል። ስለዚህ የባንኮችን ዋናና መሰረታዊ ስራ ካፒታል የማቅረብ ወይም የመፍጠርን ስራ ስለሚያስተጓጉል የብሩ መለወጥ ከባንክ ስርዓት ውጪ ያለውን ገንዘብ ወደ ባንክ ስርዓት ውስጥ እንዲመጣ የሚያግዝ ስለሆነ ለባንኮች እጅግ በጣም ጠቃሚና የባንኮቹን በባንክ ስርዓት ውስጥ የሚገኘውን የገንዘብ እድገት የሚያፋጥነው ወይም ገንዘቡ በበቂ ሁኔታ በባንክ ስርዓት ውስጥ እንዲኖር የሚያደርግ ነው የሚሆነው። የኢትዮጵያ ንግድ ባንክ አዲስ አበባ ቅርንጫፍ አዲሱን የብር ኖት በኤቲኤም ማሽን ለደንበኞቹም እየከፈለ ይገኛል። የቢዝነስ ዜናዎቹ እነዚህ ነበሩ። ሰላሙን ጨርሻለሁ። አመሰግናለሁ ብርሃን። መልካም ምሽት ይሁን።